ሰላም ውድ የዩቲዩብ ተመልካቾቻችን በዛሬው ዕለት በሲ++ ክፍል 7 ቪዲዮ ይዘንላችሁ ቀርበናል። ከኦፕሬተርስ የቀጠለ ክፍል ነው። ከዚህ ሁሉ በፊት ግን ለቻናላችን አዲስ የሆናችሁ ሰዎች ቻናላችንን ሰብስክራይብ ማድረግ እንዳትረሱ። እንዲሁም ቪዲዮአችንን እዩትና ከተመቻችሁ ላይክ፣ ካልተመቻችሁ የሚባል ነገር የለም። በእርግጠኝነት ይመቻችኋል። ነገር ግን ይሄ ቢጨመር ይሄ ቢቀንስ የምትሏቸው ነገሮች ወረድ ብላችሁ ኮሜንት ላይ ብጽፉልን ወዲያው አስተካክለን እናንተ የምናደርስ ይሆናል። አሁን በቀጥታ ወደ ቪዲዮ እናልፋለን። ኮምፓሪዥኖች ማለት እዚህ ጋር x greater than y ስለዚህ x greater than y ነው። እዚህ ጋር ኮምፔር እያደረግን ነው ያለነው የx እና የy ቫልዩዎችን ኮምፔር እያደረግንላቸው ነው የምንገኘው። ስለዚህ እዚህ ጋር የኮምፓሪዥን ቦታ የምታዩት ኮምፓሪዥናቸው ልክ x is equal to y ለማለት ከፈለግን x exactly is equal to y የሚል ቫልዩ ነው ማለት ነው። ስለዚህ ይሄንን አብዛኞቹ እነዚህ ኮምፓሪዥኖች የሚያገለግሉን like if else ስቴትመንት ላይ ነው። if else ስቴትመንትን በሰፊው የምናይ ይሆናል። ነገር ግን አሁን ለማሳየት ያክል if x is equal to exactly equal ናቸው እያልን ነው y ከሆነ ዲስፕሌይ የሚያደርግልን cout እናደርግና they are the same ሚል ጽሁፍ ዲስፕሌይ እንዲያደርግልን እናደርጋለን። ኤልስ ግን cout የሚያደርግልን የምንፈልገው they are not the same እንለዋለን ማለት ነው። ስለዚህ ይሄንን ቫልዩ እንዲሰራልን በኮምፓሪዥን ነው የምንሰራቸው ማለት ነው። ለምሳሌ እቺኛቱን አንድ ቀለል ያለች ምሳሌ እናይ። ኦኬ 9 ዲስፕሌይ የሆነችበት ምክንያት እዚህ ጋር ኤክስን ዲስፕሌይ አድርግ ብለን የቀድሞ ጽሁፍ ስላለ ነው። አሁን እዚህ ጋር የኤክስን ቫልዩ እና የዋይን ቫልዩ እንዲያወዳድርልን ነግረናል። ስለዚህ if x እና y እኩል ኤግዛክት ቫልዩ ቢኖራቸው ለምሳሌ 9 እና 3 ስለሆነ እኩል አይደሉም። ስለዚህ እዚህ ጋር ዲስፕሌይ የሚያደርግልን they are not the same ነው። ግን exactly equal ወይም ደግሞ x 3 ወይም 3 ቢሆን ለምሳሌ x 3 እናደርግ x 3 አደረግነ። ስለዚህ የy ቫልዩም 3 ነው። እዚህ ጋር ዲስፕሌይ አርጎልን የነበረው they are not the same ነው። ምክንያቱም ትክክል ነው 9 እና 3 እኩል ሊሆን አይችልም። አሁን ግን ይሄንን ቫልዩ ስናወዳደር ኮምፒውተራችን ፕሮግራማችን ሲያወዳደር they are the same ይለናል ማለት ነው። ምክንያቱም ይሄ በኮምፓሪዥን ነው የምንሰራው። እነዚህ ነገሮች በጣም መሰረታዊ የሆኑ ነገሮች ነው። ዳታዎችን የተለያዩ ነገሮች ከዳታዎች ጋር ከዩዘር ኢንፑቶች ጋር የምንሰራው ስራ ሲኖረን በጣም አስፈላጊና ወሳኝ ኦፕሬተሮች ናቸው ማለት ነው። ሌላኛው ስለ ሎጂካል ደግሞ ስነግራችሁ ሎጂካል ኦፕሬተርስ የሚባሉት ሎጂክ የሆኑ true or false የሚሉ ቫልዩዎችን ሞስትሊ የሚይዙ ናቸው። ስለዚህ እነዚህን ለማሳየት ያክል ኦኬ አሁንም እናጠፋለን። ስለዚህ x የሚለው ቫልዩ x is greater than 5 and እንላለን እዚህ ጋር sorry ኤንድን ስንጠቀም ሎጂካል የሆነ ነው። ይሄኛው የሎጂክ ኦፕሬተር ስለሆነ x ነው ወይ y is less than 3 ይሄንን ነገር ነው። ስለዚህ ይሄንን ቫልዩ ዲስፕሌይ እንዲያደርግልን ነው። ስለዚህ if ኦኬ ስለዚህ በኢፍ ኤልስ ስቴትመንት ከምንጽፈው cout እንላለን። ይሄንን ቫልዩ ዲስፕሌይ እንዲያደርግልን እንጠይቀዋለን ማለት ነው። ስለዚህ አሁን እዚህ ጋር የጠየቅነው ነገር ምንድነው? ኦኬ በብራኬት ውስጥ ብናስገባለት አንድ ላይ እንዲሰራልን ስለዚህ x ቫልዩ ከ5 ይበልጣል y ቫልዩ ደግሞ
ከ3 ያንሳል ነው y is less than 3 ነው ያለው ስለዚህ እዚህ ጋር ያለን ቫልዩ ምንድነው true ነው ምክንያቱም no way x is greater than 5 false ነው እዚህ ጋርም ልክ እንደምትመለከቱት y is less than 3 less than አይደለም ምክንያቱም ይሄ እኩል ነው 3 ነው እዚህ ጋርም ያለን ቫልዩ እዚህ ጋርም 3 ነው ነገር ግን less than አለው ስለዚህ false and false ከሆነ ዲስፕሌይ የሚያደርግልን false ወይም ደግሞ 0 ነው ማለት ነው ስለዚህ አሁን እዚህ ጋር ራን እናደርጋለን ስለዚህ ልክ እንደምትመለከቱት እዚህ ጋር 0ን ዲስፕሌይ አድርጎልናል 0ን ዲስፕሌይ ያደረገልን false ስለሆነ end ቫልዩን ስንጠቀም ሁለቱም ኤግዛክትሊ እኩል የሆኑ ትሩ የሆነ ቫልዩ ያላቸው ነገሮች ስናስገባ ነው ለምሳሌ ትሩ አድርገን ይሄንን ነገር ላሳያችሁ x is greater than 2 እናደርገው 2 እናደርገዋለን ይሄንን ደግሞ y is less than 5 እናደርጋለን ማለት ነው ስለዚህ አሁን ይሄንን ራን እናደርጋለን ልክ እንደምትመለከቱት ነው ላላ 1 ማለት ትሩ ዲስፕሌይ ተደርጎልናል ይሄ ቡል ወይም ቡሊያን ቫልዩ ስለሆነ ትሩን ዲስፕሌይ አድርጎልናል ማለት ነው ምክንያቱም ኤንድ ቫልዩ ኤግዛክትሊ ትሩ የሚመጣልን ሁለቱም ተመሳሳይ የሆኑ ትሩ ያላቸው ቫልዩዎችን ነገሮች ስናወዳድር ነው ስለዚህ ሌላኛው ይሄኛው ነው ከሎጂካል ኦፕሬተሮች እነዚህ ኦር የሚለው ደግሞ ልክ እንደምትመለከቱት ሁለቱም ሁለት የኦር ምልክት ነው ይሄ ሁለቱ ቀጥቀጥ ያለ ምልክት ያለው ኦር ምልክት ሲሆን x less than 2 እዚህ ጋር ልክ እንደምታዩት 3 ነው 3 ከ2 አይንስም ስለዚህ ይሄ ፎልስ ነው ነገር ግን ይሄ y is less than 5 አው 3 ከ5 ያንሳል ስለዚህ ይሄ ትሩ ነው በኦር ጊዜ ደግሞ አንድ ትሩ ቫልዩ ብቻ ነው ከሁለት ሳይዱ አንዱ ትሩ ከሆነ ምን ጊዜም ቫልዩአችን ትሩ ነው ነገር ግን ሁለቱም ፎልስ በሚሆንበት ጊዜ ብቻ ነው ቫልዩአችን ፎልስ የሚሆነው ስለዚህ አሁን እዚህ ጋር ትሩ ዲስፕሌይ ያደርግልናል ማለትም አንድን ዲስፕሌይ ያደርግልናል ማለት ነው ኦኬ ሁለቱን ፎልስ ስናደርግ y is greater than 5 ልክ እንደምታዩት ነው 3 ከ5 አይበልጥም ስለዚህ ሁለቱም ፎልስ ሆነ ዲስፕሌይ ሲደረግልን ላላ 0 ፎልስ ነው ማለት ነው ምክንያቱም በሁለቱም ሳይድ ያስገባ ነው ሐሰት ወይም ደግሞ የውሸት ስለሆነ ከሁለት አንዱ ትክክል ቢሆን ነው ኦር ማለት ከሁለት አንዱ ትክክል ቢሆን ኦኬ እሺ ይሄን ያክል ካልኳችሁ ሌላኛው x is not equal to 5 ይሄ ማለት ኖት ማለት ናት እቺኛይቱ ሌላ የሎጂካል ኖት ማለት ናት ስለዚህ እቺ የሎጂካል ኦፕሬተር ኖትን እንጠቀማለን ስለዚህ ኖት ማለት ብዙ ነገሮች ላይ እንድንጠቀማት ኖት ግሬተር ዛን ኖት ሌስ ዛን የሚሉ ነገሮች ላይ እንጠቀማት እንችላለን ስለዚህ አሁን እቺን ዲስፕሌይ እንዲያደርግልን x ማለት ከ5 ጋር እኩል አይደለም ስለዚህ ትሩ የሆነ ቫልዩ ነው ስለዚህ አንድን እንጠብቃለን ማለት ነው ላላ ልክ እንደምትመለከቱት ነው ስለዚህ አሁን እዚህ ጋር ግን ትሩ የሆነ ማለት ትክክለኛ የሆነ ነገር ኖት ብለን ብናስገባ ስለዚህ ለምሳሌ 3ን ብንጠቀም እዚህ ጋር 3ን ስንጠቀም is not equal to ከ3 ጋር ልክ እንደምታዩት 3 ነው ቫልዩ እኩል ናቸው ነገር ግን እኩል አይደሉም ብለን ብንጠይቅ ልክ እንደምትመለከቱት ሐሰት ይለናል ማለት ነው ምክንያቱም እኩል የሆኑ ቫልዩዎችን እኩል አይደሉም ብለን ለኮምፒውተራችን ፕሮግራም እየሰጠነው ስለሆነ ስለዚህ ለዛሬ ይዤላችሁ የቀረብኩት ይሄንን ይመስል ነበር በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ቻው